ያፈላሁትን ቡና ባጠጡም እንደው ልቅደው ለደንቡ ያክል የቡና ቁርስ ማዘጋጅቻለሁኝ። ቆሎ እንደምታዩ ሰው ባጠጡም እንግዲህ አብራችሁኝ እኔ የተሰጠጣ እዩ። አንድ ሲኒ እንኳን ቡና ጠጣና ትንሽ ላውጋችሁ። ከዛ በኋላ ዘው ተብሎ ወደ ገደለው አይገባም ብዬ ነው። ቤቴም ብትመጡ መቼም ከማሳየት በፊት ቢያንስ ቡና ወይ ሻይ ያቀርብላችኋለሁ። እጣን የለኝም፣ ቡናውን አልቆላሁትም። የተቆላ ቡና ነው የፈላሁትኝ። ይቅርታ አድርጉልኝ በጣም። አንደኛ ጊዜ አልነበረኝም አዲስ ቡና ለመቁላት፣ ሁለተኛ ደግሞ ተቃላቸውን ዊንተር ነው። እጣንን ለማጨስ ትንሽ የከሰላለች እጣን ማጨሻ፣ እሱ አይለችኝም። ጨርሻለሁኝ። አዲስ እሳት ደግሞ ለማንደድ ምድር ቤት ዛሬ እንደምታዩት አየሩ ቆንጆ ነው። ከኋላ ፀሐይ ወጥቷል እንደምታዩት ውጪ። በዚህ ሙቀት እሳት ማንደድ አስፈላጊ አይደለም። ምድጃ ላይ ታውቃላችሁ፣ ካሚን የሚባለው ማለት ነው። እዛ እሳት አንድና ትንሽ ከሰል ወስጄ ከዛ ቡና መቁላት እችላለሁ እሱ ላይ አድርጌ። እዚህ የሚጮህ አላር ምናምን የለም፣ ኖርማሊ ክልክል ነው፣ አይቻልም። ግን አንዳንዴ መስኮቱን ወይ በሩን ከፍተውና ወይ መስኮቶቹን ከፍቼ ቡና አፈላለሁኝ፣ በክሰል እቆላለሁኝ። ጋዝም አለኝ፣ በጋዝ እቆላለሁ። ብዙውን ጊዜ በጋዝ ነው የምቆላው። እጣንም ከዛ ላይ ወስጄ እጣን አጨሳለሁ። አንዳንዴ ሞቅ ሲለኝ፣ ብዙም የእጣን አፍቃሪ አይደለሁም፣ ግን ደስ ይለኛል ሲቆላ ምናምን። አንዳንዴ ይሄ ሴሬሞኒ በጣም ደስ ይለኛል። አዘውትሬ ግን አላደርግም፣ ግን አልፎ አልፎ እንደዚህ እናደርጋለን። ቁጭ ብለን ተሰብስበን እንደዛ እናደርጋለን አልፎ አልፎ። ሰው ቡና ልቅዳና እየተጫወትን አሳያችኋለሁ። ቀጥታ ወደ ገደለው ነው የገባሁት። እንዴት ናችሁልኝ? እኔ በጣም ደህና ነኝ። ፈቲ እባላለሁ። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ከዚህ ቀደም ቪዲዮዎቼን አይታችሁ ማታውቁ ከሆነ ድንቅነሽ ኢትዮጵያ ይሰኛል ይህ ቻናል። እንኳን ወደ ድንቅነሽ ቤት በሰላም መጣችሁ። ድንቅነሽ ኢትዮጵያ የተባለበት ምክንያት ኢትዮጵያ ድንቅ፣ ወንደር ኦፍ ኢትዮጵያ ወይም ወንደር ኦፍ ኢትዮጵያ እንደሚባለው በእንግሊዝኛው ማለት ነው። ኢትዮጵያ ድንቅ ነች ለማለት በመፈለግ ነው ድንቅነሽ ኢትዮጵያ ያልኩትበት ምክንያት። ከፈለጋችሁ ደግሞ ድንቅነሽ ሉሲ ብላችሁ ማያያዝ ትችላላችሁ። ያ እኔ ዝንጀሮ አይደለሁም እርግጥ ብዬ አላምንም፣ እውነት ለመናገር ሳይንሱ እንደዛ ይላል፣ ወይም እንደዛ ብለው ነው የሚያመጡ የተወሰኑ ጥቂት ሰዎች እንደዛ አሉ። ግን ዞሮ ዞሮ ሉሲ የኛ ናት። ስለዚህ በዛም ብታዩት ችግር የለውም፣ በሉሲም እዩት፣ በድንቅነሽም እዩት። ስለዚህ እንኳን ወደ ቻናሌ በሰላም መጣችሁ። ፈቲ አባላለሁኝ። በድጋሚ የማታውቁኝ ከሆነ ፈቲ አባላለሁኝ። እዚህ ቻናል ላይ የተለያዩ ርዕሰ ጉዳዮች ላይ ቪዲዮዎችን እሰራለሁ። ይጠቅማሉ ብዬ አሰብኳቸውን ወይም ያዝናናሉ ብዬ አልኩትን አንዳንድ ቪዲዮዎች እለቃለሁ። ስቶሪ ላይ ደግሞ እየመጣሁ አንዳንድ ጊዜ እለፋደዳለሁ። ያው ቀልድ ምናምን ወይም የመሰለኝን ነገር አለ ዘና የሚያደርግ ነገር አንዳንዴ ያቀርባለሁኝ። አንዳንዴ ደስ ሲለኝ፣ ብዙም አይደለሁም። ቀልደኛም ነኝ፣ በጣም ቁም ነገረኛም ነኝ። ድብልቅልቅ ያልኩኝ ነኝ ማለት ነው። ሰው አልማታቁኝ ከሆነ ነባሮቹ እንኳን ደህና ቆያችሁኝ። ቃል ገብቼ ነበረ ዛሬ ቤቴን ላሳያችሁ፣ ሰው አሳያችኋለሁ። ከዛ በፊት ቡና አልጠጣ ቡና ትንሽ ስኳር አድርጌ ነው የምጠጣው። ብዙም ጊዜ ያለ ስኳርም እጠጣለሁ፣ ግን ሁሌም በወተት ነው የምጠጣው። የተሻለ ስለሚጣፍጠኝ ወይም ጥሩ ነው ብዬ ስለማስብ በወተት የምጠጣበት ምክንያት። የጀበና ቡና ግን ያለ ወተት መጠጣት እችላለሁ፣ ችግር የለብኝም። በጀበና የተፈላ ቡና፣ የማሽን ቡና ከሆነ በምንም ተአምር ያለ ወተት አልጠጣም። ሌላው ደግሞ እኔም ባለቤቴም የኢትዮጵያ ቡና ብቻ ነው የምንጠጣው። ለመቁላት ከዚህ በምንም ተአምር ቡና አንገዛ፣ ምክንያቱም ሮቡስታ ነው ወይም ደግሞ አረቢካም ሆኖ ግን የኢትዮጵያ ያልሆነ ነው ብዙም ጊዜ የሚሸጠው የኢትዮጵያ ቡና ራሱ ብላችሁ ብትገዙ ሱቆች ውስጥ ማለት ነው። ሊኖር ይችላል ትልልቅ ከተሞች ላይ የአበሻ ቤቶች ውስጥ ምናልባት የኢትዮጵያ ቡና ልታገኙ ትችል ይሆናል፣ ወይም ደግሞ ኦንላይን ማዘዝ ይቻላል የጥሬ ቡናዎችን። እንደዛ ካልሆነ በስተቀር በምንም ተአምር ጥሬ ቡና አረንጓዴ ቡና ማለት ነው አንገዛም ከዚህ። ኢትዮጵያ በምንሄድ ሰዓት ይዘን እንመጣለን። ቡና ለረጅም ጊዜ መቆየት ይችላል፣ በእርጥበት የማያገኝበት ቀዝቃዛና ነፋሻማ ቦታ ከተቀመጠ። ስለዚህ ከኢትዮጵያ እያመጣን ነው የምንቆላው። ሁሌም ስለማንቆላ በየሳምንቱ ስለማንቆላ ደግሞ ይኖረናል ሁልጊዜ ቡና ማለት ነው። ስንገዛ ግን ቡና የተቆላ ቡና እንገዛለን፣ ለማሽን ማለት ነው። ለቡና ማሽን የምንገዛው ቡና ምን አይነት መሰላችሁ? የኢትዮጵያ የሚል ቲፒካል 100% ኢትዮጵያ ቡና የሚል ነው የምንገዛው።
ሌላ ጊዜ ቡና እየቆላሁኝ እንደዚህ እያፈላሁ ምናምን አውራችኋለሁኝ። ቪዲዮ ይኖረኛል በእርግጠኝነት። አይ ፕሮሚስ፣ አይ ፕሮሚስ። ነው ማስጎብኘቱ እንሂድ። ዞ ኬቱ ጋር ልጀምር፣ ከዚህ ጋር ልጀምር። ያ ከዚህ ጋር ልጀምር አይደል? እነዚህ ማበጠሪያ ናቸው። ይታያችኋል። እዚህ ላይ አንዱ ላምጥቼ ላሳያችሁ። እነዚህ ማበጠሪያዎች ድሮ ፀጉር የሚበጠርባቸው ሸክ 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 ድምፅ ያወጣል፣ ድምፅ ያወጣል። ሁሉ በዚህ ስትበት ይሰማችኋል። ሶ ማበጠሪያ ነው፣ የእንጨት ማበጠሪያ። ፀጉሬ እንደ ይወጣ እዛ ላይ ያ የእንጨት ማበጠሪያ ነው። የተለመደ ነው። ብዙ ድሮ ድሮ ብዙ ሰዎች ነበራቸው እንደዚህ። እነዚህ ላባዎች ናቸው። ከላንጋኖ ነው ያመጣናቸው። ላንጋኖ አንዱን ካቢያ ታናሻ። ይሄ የራቤ ነው፣ ከዚህ ነው፣ የጀርመን ነው። ከዚህ በላይ ብዙ ነበሩ፣ ወደ ሁለት ነው ምናምን። ተለቅ ተለቅ ያሉ ነበሩ። ልጄ አልቅሶ ተሰጠነው እና አውጥቶ ጣለው፣ ሰባበረው፣ አበላሸው። ሁለት ትልልቅ ነበሩ፣ ከዚህ በላይ በጣም ትልልቅ ላባዎች። እቺንም ታቋታላችሁ ብዬ አስባለሁ። ፒያሳ አካባቢ ሱቪኒየር ቤቶች አታጧትም። እቺ የማሳይ እንትን ነች። ማሳይ ታውቃላችሁ? የኬንያ ማሳይ እንትን። ያ ይሄ አፍሪካዊ የሆነ ጌጥ ነው። ሱቪኒየር ቤቶች አይጠፉም ነበር አላቸው። ኢንዌስ ፒያሳ ሱቪኒየር ቤቶች አካባቢ አሉ፣ ባለቤቴን የገዛቸው። እዛ ጋም ማበጠሪያ አለ፣ ሌላ ማበጠሪያ። እዚህ ጋም ሌላ ማበጠሪያ። ይሄ ደግሞ የቀንድ ዋንጫ፣ ትንሽ አረቄ መጠጫ ነው መሰለኝ የሚያደርጉት። ትንችን ትንሿን አለ። ይሄ ቤት ነው። አርሲ ሊጣ ምዕራብ አርሲ ዞን ምንድን ነው አካባቢ ያሉ ቤቶች ነው እንደዚህ። አይ ዶንት ኖው ኤግዛክትሊ እውነት ለመናገር ግን እዛ አርሲ ሊጣ አካባቢ። አርሲ ሊጣ ማለት በኦሮምኛ ምዕራብ አርሲ ዞን ማለት ነው። ምዕራብ አርሲ ዞን እንደ ላንጋኖ አካባቢ፣ ላንጋኖ አብያታና ሻላ ፓርክ ውስጥ የሚኖሩ ገበሬዎች አሉ እና ወጣቶቹ ናቸው እንደዚህ እየሰሩ የሚሸጡት። ከአካባቢው ላይ ከሚገኝ እንደዚህ ቀላል የሆነ ድንጋይ ነው የሚሰሩት እንደዚህ የአካባቢውን ቤት የሚመስል ማለት ነው። እዛ ያስተዋልኩት ነገር ግን እነዚህ ልጆች ከዚህ በላይ ብዙ ነገር መስራት ሲችሉ የፓርኩ ጠባቂዎች ብዙም ኢንከሬጅ ያደርጓቸው ስከራከረው ነበር። ከፓርኩ ጠባቂ ሲያባረረው ነበር እና በጣም ተናድጄ ስከራከረው ነበር ለምን እንደሚያባረረው። ይህንን ሼል ነው ሼል ታውቃላችሁ ብዙ ያስባሉ። ቀንድ አውጣ ሼል ለሚባለው በእንግሊዝኛ እሱ ነው። ይህንንም ከኢትዮጵያ ነው የመጣው። እነዚህ ቀንዶች ዝሆኖች አሉ፣ ትንንሽ ዝሆኖች አዞ። ይህም ከኢትዮጵያ ነው። ይሄ በድንጋይ የተሰራ አርት ነው። አይ ዶንት ኖ ይሄ ኬት እንደመጣ አላውቅም። ባለቤቴ ነው ያመጣው። ወደዚህ ልቀጥልና ከዛ እንደገና ዝቅላለሁ። እነዚህም ከሱቬኒር ቤቶች የተገዙ ናቸው፣ ከእንጨት የተሰሩ እንደዚህ አይነት ፍልፍሎች ዋካ ይባላሉ ኮንሶ አካባቢ። ግን እነዚህ የኮንሶ ሳይሆኑ እጅ ጥበብ ባለሙያዎች አዲስ አበባ ላይ እኔ የሱቪኒየር ሱ አገር ለባህል ልብስ ሸጣን ነበረ ሱቪኒየርም መቀሸጥ ነበር እና አሉ እንደዚህ አይነት የሚሰሩ ልጆች አሉ። እንደዚህ የእደ ጥበብ ውጤቶች አፍሪካዊ ኢትዮጵያዊ የሆነ አርቶች ማለት ነው። ግን እነዚህ ዋካ አይደሉም። ትክክለኛ ዋካዎቹ እነዚህ ናቸው፣ ወይም የኮንሶ ማለት ነው። እዚህ ጋር ዝሆኖች አሉ፣ ሁለት ዝሆኖች እና እዛ ጋር ቀጭኔዎች፣ የተፈለፈሉ ቀጭኔዎች አሉ። እነዚህም ከሱቪኒየር ቤቶች ናቸው። ያው አርት ናቸው፣ የኢትዮጵያዊ አርቶች ናቸው እንዳልኳችሁ ግን ከስፔሲፊክ የሆነ ቦታ የላቸውም። ይሄ የመጡበት ጀስት ከሱቪኒር ቤት የተገዙ ናቸው። እነዚህ የኮንሶ መቃብር ላይ የሚደረገው ዋካ የሚባለው ማለት ነው። ያው እኔ ቱሪዝምም ስለተማርኩ ትንሽ አንዳንድ ነገሮች እንትልላችሁ ይችላሉ። በዛው ሰው የእሱ ነው መቃብራቸው ላይ የሚያደርጉት እንደዚህ በእንጨት ተፈልፍሎ ተሰርቶ። ግን ሰው በጣም አስቸጋሪ ናት፣ ሁሌ ነው የምትወድቀው።
እነዚህ ሁለቱ ባልና ሚስት እንዳልኳችሁ ዋካ የሚባለው የኮንሶ ባህላዊ ቅርስ ስላላችሁ ሰው ሲሞት እንደዚህ ተደርጎ መቃብር ላይ ይደረጋል። ግን እነዚህ ከኮንሶ የመጡ ሳይሆኑ ከሰው መቃብር ላይ የተሰረቁ ሳይሆኑ ከሱቪኒር ቤቶች ውስጥ የሚሰሩ ልጆች አሉ፣ እያመጡ የሚሸጡ ማለት ነው። እንደዛን አስመስለው የሚሰሩ እነሱ ናቸው ማለት ነው። ከኖርማል እንጨቶች ናቸው ተፈልፍሎ የተሰሩት። ዋካ እዚህ ጋር አዟል፣ እንትን አለ፣ ሂፖ ጉማሬ አለ። እዚህ ጋርም አንድ ሌላ ጉማሬ አለ። እዚህ ጋር ደግሞ ጉጉት አለ። ኦይሌ በድንጋይ ነው የተሰራው። ይሄኛውን አይሮን ኖ ኬት እንዳመጣው ባለቤቴ ነው። እዚህ ጋር ጨሌ ጌጥ አለ። የእጅ አምባር ምናምን ማለት ነው። ከታች ደግሞ እንደዚሁ ይሄንን ጌጥ አሳያችኋለሁ በኋላ ከየት እንደገዛ ነው። ቆይ በኋላ ድጋሚ አሳያችኋለሁ። ይሄንን እዚህ ጋር ነው የሚሆነው። ይሄ አልቴት የሚባል ድንጋይ ታውቃላችሁ? በርንሽታይን ይባላል። እዚህ ሀገር የአሮጌ በጣም ብዙ ዓመት ያስቆጠረ ዛፍ የዛፍ ባልጩት ነው። ውስጡ የተለያዩ እንስሳቶች ሁሉ ሊገኙ ይችላል። እነዚህ በጣም ጥቃቃ ናቸው። እዚህ ሀገር ተለቅ ተለቅ ያሉ ነው በርንሽታይን የሚባለው ማለት ነው። ኖርማሊ በአይዶን ነው እንዴት እንደሆነ ሰው ያረጋጋል ተብሎ ይታመናል። ከእምነት ጋር ምናምን የተገናኘ ሳይሆን ኖርማሊ እንደዚህ እዚህ ሀገርም ለምሳሌ ከዚህ የተሰሩ እንትኖች ጌጦች አሉ እና ጥሩ ነው፣ ያረጋጋል ይባላል፣ መድኃኒት ነው ይባላል። አይዶን ነው አልቴት ይባላል ብላኛለች እናቴ ባለፈው የመጣች ጊዜ እና ባለቤቴ ነው የገዛው ከሱቬኒር ቤቶች። ይሄ ፌክ ይሁን ሪል ይሁን አይዶን ነው አለ። ግን እዚህ ሀገርም ሰዎች አላቸው እንደዚህ አይነት አልቴቶች ማለት ትልልቅ ምናምን ለአንገት ጌጥ ተብሎ ይሸጣሉ። በጣም ውድ ነው። ዲኤም ይሸጣል ራሱ ለህፃናት እንዲያረጋጋ ተብሎ በሳይንስ አረጋግጠውት ይሁን ዳዶ ነው ብቻ። ግን ይሄም እንደዚሁ ይሄ አይቮሪ የሚባል እንጨት አለ። አይቮሪ ከሚባል እንጨት ተፈልፍሎ የተሰራ አንድ የሽማግሌ ፊት ነው። ጨለም ማለት አመር ነው። የሽማግሌ ፊት ነው። በደንብ አይታይም መሰለኝ። ያ አንድ የሽማግሌ ፊት ነው። አይቮሪ ይባላል ይሄ እንጨት። ሁለት አይነት ነው። አያችሁት? ውስጡ ጥቁር ነው፣ ከዛ ውጭ ደግሞ ያለው እንትን ነው። አይ ዶንት ይሄ ያያችሁት ሁለት አይነት ነው። ከአይቮሪ እንጨት ተፈልፍሎ የተሰራ ነው። ብዙ ጊዜ ይሄ አይቮሪ እንጨት ኬንያ ያሉ ጌጣጌጥ ቅርጾች በጣም ከዚህ ከአይቮሪ እንጨት ነው የሚሰሩት። እኛ ሀገር ትንሽ ውድ ነው። ይሄም እንደዚህ አንድ የሆነ ልጅ ነው፣ ቁጭ ያለ ልጅ ቅርስ ነው። እነሱ በሜታል ከብረት የተሰሩ ሻማ መለኮሻ ናቸው። ዝም ብሎ ለጌጥ ነው አንጠቀምባቸው። እዚህ ጋር የውዷ ሀገሬ ባንዲራ አለ። የእጅ አምባር ነው እንዳልኳችሁ። ሶፊያ እያመጣች ወገቤ ላይ አድርጊልኝ ትላለች አንዳንዴ። ሰው እዚህ ጋር አለ። ሌላ የሆነ የሚያስቅ ፊት ቅርጽ ጸናጽል አለ። እዚህ ጋር የሆነ የእንጨት ቅርጽ ነው። አይቮሪ እንጨት ነው። ይህም አይዶ ነው አርት ነው። ኤኒዌይስ እዚህ ጣውላ ላይ ነበረ። እንደዚህ አያችሁት? እንደዚህ ነው የሚቀመጠው። ከዛ የተለያዩ አይነት ሼሎች አሉ፣ ሞሽሎች በጣም ብዙ አይነት ናቸው። እንደዚህ አይነቶች አሉ፣ አነስተኞች አሉ። ይሄ አለ። ይሄ ጓደኞቼ እኔ ወደዚህ ስመጣ ስጦታ ይሰጡኝ ነው። ሁለት ጓደኞቼ እልፌና ሰለሞን ይባላሉ። ሰለሞን ጠልቢቡ አይደለም እንዳልሰድበው ይቅርብኝ፣ ይገለኛል እዚህ ላይማ ብለው እሱን ነው የምለው። ቀጥታ ሳገኘው ነው የምሰድበው። ያ ሁለት ጓደኞቼ ናቸው የሰጡኝ ይሄንን። እዚህ ጋር ደግሞ ትልቅዬ እንትን አለ። እዚህ ጋር ሼል፣ እዚህ ጋርም ሌሎች ሁለት አሉ። ይህንን ልጅም እንደዚሁ ፒያሳ አታጡትም፣ ሲውቬኒየር ቤት ያ እዛ ደግሞ እናቱ አለች እዚህ ጋር። ይህም ሱቪኒር ቤቶች ውስጥ ፒያሳ አካባቢ የማታጧቸው የቅርጻቅርጽ ናቸው። እንትን ፒያሳ፣ ፖስታ ቤት እና ሽሮ ሜዳም እንደዚሁ አይጠፉም። ይሄ ሞልቷል፣ ሽሮ ሜዳ በዛት ነው ያለው። ያ ይሄ ግድግዳ ላይ የሚሰቀል ነው ባይ ዘ ወይ ቀጫ አለው። ይሄ ግድግዳ ላይ የሚሰቀል ነው። እኛ እዚህ ጋር ነው የምናደርገው ለግድግዳ ቦታ ስለሌለን።
እና ደግሞ ሌላ ምን አለ መሰላችሁ እዚህ ጋር ጦር ታውቃላችሁ እንጨቱ የለም ግን እንጨቱ የለም ይሄ አሮጌ ጦር ነው ያ ጦር አለ ቤታችን ውስጥ እዚህ ጋርም እንደዚህ አንድ ሌላ ተለቅ ያለ ጦር አለ እንጨት እዚህ ጋር ቢገባለት በቃ ጥቅም ላይ የሚውል ጦር ነው ለአደን ምናምን መውጣት እንችላለን ይሄ ከቴሌቪዥኑ በላይ ያለው ፓርት ነው ከሞላ ጎደል እንግዲህ ይሄንን ይመስላል እዛ ጋር ጌጥ የለም ምንም ጌጥ የለም መስታወት ውስጥ ሌላ ነገሮች ናቸው ያሉት እዚህ ጋር ያለውን ደግሞ ላሳያችሁ ከላይ ልጀምር መሰለኝ ከታች ልጀምር ከታች ያሉትን አያችሁ ይሄ የሀመር ጌጥ ነው የሀመር አምባር ነው እዚህ ጋር የሚያሳየኋችሁ ይሄም የሀመር አምባር ነው እዚህ ጋር ያሳየኋችሁ ከሀመር ነው የገዛ ነው ያ ይሄን አያችሁት ሶኒ ሜድ ኢን ኮንሶ ይላል የኮንሶ ልጆች በነገራችን ላይ በጣም ኢንተሊጀንት ናቸው ስማርት ናቸው በነገራችን ላይ ሰርተው በፓፒረስ የሚባለው ተክል ነው የሰሩት ይሄ ከዛ ይህን ስታሽከረክሩት ሁለቱን እንጨቶች እኩል ስታሽከረክር አሁን ኤሌፋንት አለ ከዛ የተለያዩ እንስሳቶች ይመጣሉ ሁለት ነበረን እዛ ጥግም አንድ አለ አንደኛው በጣም ነው የሚያስቀው አንደኛው ሜድ ኢን ኮንሶ ሶኒ ምን መሰላችሁ ያለው ውስጡ ስዕሎች አሉ እንስሳቶች ከዛ መጨረሻ ላይ ኦባማ ኤንድ ሂዝ ዋይፍ ይላል ልጁ በሳቅ ነው የሚገለው የገዛነው ከባለቤት ጋር ሆነን አብረን የገዛ ነው ከዛ ገዛው አንተ ኦባማ ኤንድ ሂዝ ዋይፍ የሚለው መጨረሻ ላይ ሁለት ሰዎች አሉ እና ኦባማ ኤንድ ሂዝ ዋይፍ ማለት ናቸው የዛኔ ኦባማ ስልጣን ላይ ነበር እንደወጣ ነበረ እና ፌመስ ነበር ሰው ሁለት ቴሌቪዥኖች ገዛ ናቸው ማለት ነው እና እዚህ ጋር ደግሞ እንትን አለ ቶዮታ ፒካፕ ሜድ ኢን ኮንሶ ልጆቹ በጣም ይሄንን ሰርተው ይሸጣሉ ትንሽ በትንንሽ ሳንቲሞች እዚህ ጋር ደግሞ ዋንጫ አለ የእንጨት ዋንጫ አለ ይወላችሁ ሌላ እዛ ጥግ ላይ ያሉት እና እነዚህ በድንጋይ የተፈለፈሉትም እንደዚሁ ከኮንሶ ልጆች የተገዙ ናቸው ደስ ይላሉ አይደል ሀሳባቸው ራሱ ደስ ይላል ልጆቹ ማበረታታቱ እንደ ጌጥ ደግሞ አሁን ግን ሰልችቶኛል እኔ ከዚህ ጋር መውጣት ፈልጋለሁ አቧራው ማጽዳት ሰልችቶኛል እዚህ ስር በጣም አቧራ ይሰራል ይሄ ስለሚፈረፈር ይሄን ላሳያችሁ ይሄ በጣም የምወደው ነገር ነው ከኮንሶ ልጆች ከገዛ ነው ነገር ውስጥ ይሄንን ጫን ስትሉት አያችሁት ሰውዬ ነው ሰው ነው እኮ ሰው መሆኑ ነው ጉዲ ፎከስ ሆነ አያችሁት አንድ ሰውዬ ነው እጁን አያችሁት እግር አለው ስለቀው ይወርዳል ይከረበታል ትክክል ለያዘው ቀኝ አያችሁት ካራቴ ይሰራል እዛው እንደዚህ አድርገው የኮንሶ ልጆች ሰርተው ይሸጣሉ ለቱሪስቶች የተወሰነ ሳንቲም ሜክ ያደርጋሉ አሪፍ ነው በነገራችን እንደዚህ አይነት ደንበኛ መጫወቻዎች አሉ እዚህ ሀገር የሚሸጡ በቃ እንደዚሁ በተለያዩ በጣውላ ብናም ተሰርተው ማለት ነው ግን ልዩነቱ ትንሽ ቀለም ይኖራቸዋል ወይ በደንብ የተጠረቡ ናቸው በተረፈ ግን እንደዚህ አይነት ነገሮች ዋሉ ያለች ለልጅ መጫወቻ ተብሎ ራሱ እንደዚህ እየተመረቱ ቢሸጡ የገቢ ምንጭም ናቸው ልጆችን በቀላል ነገርም ማስተማር ይቻላል ልጆችን በጣም ክሬቲቪቲያቸው ይጨምራል ሌላው እዚህ ጋር ነው ይሄ አሁን ቅድም ያሳየኋችሁ ነው ድጋሚ መጣው ይሄ ምክንያቱም ከዚህ ጋር አብሮ ስለሆነ ነው ወደዚህ ያመጣሁትኝ ይሄ የሰውየው የሀመር ነው አንድ የሀመር ወንድ የሚያደርገው ጌጥ ነው ይሄ አንገቱ ላይ የሚደረግ ነው ይሄ ታሪካዊ ነው ባይ ዘ ዌይ ሰውየው መንገድ ራይድ ሰጠ ነው ወደ እኛ ከቀያፈር የሚባል ቦታ አለ ሀመር ቱርሚ ምናምን ሲባል ሰምታችሁ ታውቃላችሁ ከቀያፈር እኛ ከቱርሚ ተነስተን ዲመካን አልፈን ወደ ኮንሶ ወደ ቀያፈር እየመጣን ነበር ወደዚህ ልንመለስ ማለት ነው ወደ 40 ምንጭ ልንመጣና ሰውየው ወደ ጂንካ ሊሄድ ነበረ ሰው ከዲመካ ማከለ ላይ ያገኘነው ወደ ቀያፈር ሲመጣ ከዛ ይዘነው መጣን ማለት ነው ቦታ ሰጠነው እዚህ ጋር ተበጥሷል አደረስነው ማለት ነውና መንገድ ላይ ይሄድን አወራ ነው ምናምን ብዙም አይችልም እኔ ነገው ምናምን መልት ይችላልሁኝ በጓደኛ የተነሳ አንዳንድ ቃላቶች ለምጃለሁኝ ጂንካ የተወለደች ጓደኛ አለችኝ ሌላ ጊዜ ስለማስታወቃችሁ ሰርፕራይዝ ነው ማን እንደሆነች አልነገራችሁም ከነገርኳችሁ ስለምታቋት ሳገኛት
ኢንስታግራም የምታዩ ከሆነ ታቋታላችሁ ማን እንደሆነች። አሁን አልነግራችሁ ስለማገኘት ኢትዮጵያ ሲሄድ እንደማስተዋወቃችሁ ቀርብ ስለምገባ ስለማስተዋወቃችሁ በእርግጠኝነት አላውራችሁ ማን እንደሆነች። አላስፈቀድኳትም ስሟን ለመጥራት እዚህ ቻናል ላይ ሰው። ለማንኛውም ጂንካ ሀመር ምናምን ብዙ ጊዜ ይጃለሁ ጓደኛ ልችን ጂንካ ተወልዳ ያደገች እና ይሄ ጌጥ የአንገት ጌጡ ነው። ይሄ በርኩማ በርኩማ ታውቃላችሁ፣ ብዙ የጉራጌ ሴቶች ሲተኙ ያደርጋሉ። ኦሮሚያ አካባቢ የሚደረጋል ይሄ በርኩማ። ወደ ሰሜንም አለ፣ በየአካባቢው የተለያየ ስም ሰጥቶት በርኩማ ይሄ አለ በየአካባቢው። እና ይሄ በርኩማ የሰውየው መቀመጫ ትራስም ነው፣ ሁሌም ይዘውት ነው የሚሄዱት ሀመሮች። ይሄ አንገቱ ላይ የሚደረግ ጨሌ ነው፣ የኬንያ ባንዲራ ነው በብዛት የሚጠቀሙት። ከማሳዮች ጋር ተመሳሳይ ባህሪ ስላላቸው ብዙ ጊዜ ማሳዮች እና ኦሞ አካባቢ ያሉ እና ሀመሮች እንደዚህ ኬንያ ጠረፍ ላይ ስለሚኖሩ ብዙ ጊዜ እነዚህን ቀለማት ይጠቀማሉ። ይሄንን ወይም ደግሞ ሌላ አረንጓዴ ቀለም አለ፣ ብቻ የተለያዩ ቀለማት ይጠቀማሉ። ቢጫ ይሄንን ይሄንን ቢጫ እንደዚህ፣ ወይም ደግሞ እዚህ ጋር ሌላ አለኝ አረንጓዴ፣ አያችሁ እንደዚህ ይጠቀማሉ። ብዙ አይነት ቀለማት ይጠቀማሉ፣ ግን በአብዛኛው የተለመዱ ናቸው እነዚህ ቀለማት። ምክንያቱም ያው ኬንያ ጠረፍ ላይ ስለሆኑ በብዛት ማለት ነው። ከማሳዮች ጋር የመገናኘት የመቀራረብ ባህሪ ያላቸው የከለር እንትን አላቸው። ከለሮችን ብዙ ተቀራራቢ ነገሮች ይጠቀማሉ ጌጥግጦችን ሲሰሩ። እና ከሰውየው ነው የገዛ ነው። ሰውየውን ሽጥልን ስንለው እሺ ያለን ብር ሰጠ ነው ገዛ ነው ማለት ነው። ከራሱ ላይ አውልቆ ሰጠን እና ሰውየውን ያስታውሰናል። ይህን ስንትን ስንል በጣም እየተጫወትን ጥሩ ጊዜ አሳልፈን መጣን ማለት ነው። እስከ ቀይ አፈራ ድረስ ነው። ከዛ ውስጥ ወደ ጂንካ ሄደ፣ እኛ ደግሞ ወደ አርባ ምንጭ ተመለስን ማለት ነው። ወደ አዲስ አበባ ተመለስን። ለማንኛውም ይሄም በርኩማ ነው እንደዚሁ። ይሄ ይመስለኛል ጅማ አካባቢ ነው፣ ከጅማ ነው የመጣው። እርግጠኛ አይደለሁም፣ አዲስ አበባ ይግዛው ባለቤቴ ወይ ጅማ ይግዛው እርግጠኛ አይደለሁም። ግን ወይ ወደ ወሊሶ ወልቂጤ አካባቢ ነው የሚሆነው ወይ ከጅማ ነው የሚመስለኝ፣ እርግጠኛ አይደለም። እሱም ረስቶታል። እንደዛ ነው። ይሄ ነው ጮጮ ነው ይሄም ይሄም እንደዚህ ነው። ወይ የሶዶ ነው ወይ እንዳልኳችሁ የጅማ አካባቢ ባህላዊ ቁርስ ነው፣ ወይም ጮጮ ይባላል እንዳልኳችሁ። ይሄ ለእርጎ መሰለኝ የሚውለው ወይም ለእርጎ ወይም ደግሞ ለምንድን ነው የሚባለው ለጭኮ ማስቀመጫነት ያገለግላል ማለት ነው። ይሄ እዚህ ጋር ደግሞ አንድ ሽማግሌ ሰው እያሉ አንዲት ወጣት ልጃገረድ አለች፣ ሴት አለች እዚህ ጋር። እዛ ጥግ ደግሞ አንድ ሞሶብ ወርቅ አለ፣ እጣኖች አሉት ውስጡ። እዛ ጋር ደብቄዋለሁኝ። ወደ ላይ እንውጣ፣ እኔ ራሴ መወጣጫ ያስፈልገኛል። ሶ የሚቀጥለው ደረጃ ላይ ደግሞ እዚህ ጋር ያለው ምን መሰላችሁ? ይሄ ደስ አይልም? ባለቤቴን የገዛው የሆነ ቦታ አይሮን ነው። እዛ ጋር ለጥፎበታል ለማንጠልጠያ የሚሆን ነገር ሰው። በኢትዮጵያ ባንዲራ የተሰራ አንድ የፊት ቅርጽ ነው፣ አርት ነው። ግድግዳ ላይ መሰቀል የሚችል ነው ይሄም። አይዶን ነው ሜቢ እዚህ አካባቢ የሰቅለው ይሆናል። አንዳንድ ለውጦች ማድረግ አስቤያለሁ። ይህን ይመስላል። ዝብርቅ ያው አረንጓዴ፣ ቢጫ፣ ቀይ ቀለማት አንድ ላይ ሲሆኑ ኢትዮጵያን ነው የሚያስታውሰን አይደል? እኛ ኢትዮጵያውያን ሌላ ነገር ያለ አይመስለንም በዚህ ባንዲራ። ኤኒዌይስ ቅርጽ ነው ይሄ። ቅድም ያልኳችሁ እንደ የሀመር ጌጥ ነው። ይህንን ግን እዛው ቱርሚ አካባቢ አንድ ሱቅ አለ፣ ቱርሚ ቱሪስት ምናምን የሚያርፍበት አካባቢ ማለት ነው። እና እዛ ነው የገዛሁት። ቱሪስት ሆቴል አለ፣ ቱርሚ ቱሪስት ሆቴል የሚባል አለ። እዛ በር ላይ አንድ ሱቅ አለ፣ እዛ ነው የገዛሁት። አምባሮች ምናምን ሁሉ አሉ እንጂ ሀመር ባይ ዘ ወይ። እዚህ ጋር ደግሞ ይሄን ተውት። ይሄ እዚህ ጋር ደግሞ ድቤ አለ፣ እያችሁ ትንሽዬ ድቤ አለን። ድቤ አማትሉኝ ሰው። እዚህ ጋር ድቤ አለ። ይሄ እዚህ ጋር ደግሞ የውዱ ሀገሬ ሰንደቅ ዓላማ አለ። እኛ ኢትዮጵያውያን ብሄርንበት ሁሉ ሰንደቅ ዓላማችንን ይዘን ነው የምንዞረው። ሶ ሰንደቅ ዓላማችን አለ። ይሄ ባንዲራ አይወክለኝም ቅብጥርሶ ቅብጥርሶ የምትሉ ሰዎች አይመለከታችሁም። አሁን ኢትዮጵያ ባንዲራ ኢትዮጵያ ብሔራዊ ቤተ መንግስትም ሆነ የትም ሄዱ ኢትዮጵያ የምትወከለው በዚህ ባንዲራ ነው። እኔ የምጠቀመው ይህን ባንዲራ ነው። ልክ የኢትዮጵያ ብሄር ብሄረሰቦችና ህዝቦች ልበል፣ ልክ የኢትዮጵያ ፓርላማ ወስኖ ይሄ ባንዲራ አያስፈልግም ሌላ ባንዲራ ነው ካሉ ለምን ወርቅማ ቀለም አይጠቀሙም? ያኔ ደግሞ ያኛውን ባንዲራ እጠቀማለሁ። እርግጥ ነው ቀላል አይደለም ለእኛ ለኢትዮጵያውያን አረንጓዴ ቢጫ ቀይን መተው፣ ግን የኢትዮጵያ ህዝቦች ከወሰኑ ይሄን የሚሻልን ካሉ እኔ ከመቀበል ወደኋላ አልልም። ለማንኛውም ኢትዮጵያ ለዘላለም ትኑር። ያ ይሄ ባንዲራ እንግዲህ የሀገሬ ባንዲራ ነው የምጠቀምበት። ቤት የሚያለው ይሄ ነው እላችኋለሁኝ። ወደሚቀጥለው መደርደሪያ ስዞር
አሮጌ ድስት ለጌጥ ነው። ይሄም ተጋግጧል። በጣም ዝም ብሎ ስለተቀመጠ ተበላሽቶ ነው። አዲስ ድስት ነበረ፣ ሶሪ፣ አዲስ ድስት ነበረ። ብዙ ጊዜ እዚህ ዝም ብለን ስላስቀመጥ ነው። እንደምታዩት እዚህ ጋር ሁሉ ተሰብሯል። ምን ብሏል? ተጋግጧል። ቀለሙን ቀይሯል። ድስቱ እንትን ብሏል። ግን አዲስ ድስት ነበረ መጀመሪያ። እዚህ ጋር ዋንጫ አለ። ጠላ በሉት፣ ጠጅ በሉት፣ አረቄ በሉት፣ አቀሪቦ በሉት፣ የፈለጋችሁትን ነገር ልጠጡበት የምትችሉት የቀንድ ዋንጫ አለ። ብርዝም ይጠጣበታል። በዚህ ቅል አለ፣ ትልቅዬ ቅል ለወተት መናጫ ምናምን የሚጠቀሙት እናቶች ገጠር ላይ። ያጋጌጠ ነው። ይህም ከሱቬኒየር ቤት የተገዛ ነው። ባለቤቴን የገዛው ቅል አለ። እዚህ ጋር ደግሞ ማስክ አለ፣ እንደዚሁ ለጌጥ የሚሆን ግድግዳ ላይ የሚሰቀል ነው። እዛ ጥግ ላይ ማርገብገቢያዎች አሉ። አንዳንዴ እናርገበግብባቸዋለን፣ ብዙ ጊዜ ግን ለጌጥ ነው የሚያገለግሉት። እዚህ ጋር ደግሞ እንደምታዩ ጥግ ላይ ቴፖ አጠገብ ደግሞ ሙቀጫ አለ። ይሄ ነገር ምንድን ነው ብላችሁ እንደምትገረሙ እርግጠኛ ነኝ። ይሄ ነገር አያችሁት? ላንጋኖ ዛፎች አሉ፣ እንደዚህ በረሃው ጋር ማለት ነው። በረሃ ውስጥ በረሃ አይደለም አክቹዋሊ ያ ቦታ ግን ወደ አዳማ መስመር በአጠቃላይ ፌስቲቫልን ተከትላችሁ ስትሄዱ ይሄ ዛፍ አለ እና የዛፉ ፍሬ ነው ተገንድሶ ይወድቃል። ሲደርቅ ዝም ብለን የተወሰነ ይዘን መጣን። ደስ ስለሚል ለጌጥ እንጠቀመዋለን ብለን ያመጣ ነው። ዝም ብለን እዚህ ለጊዜ ሰክተነዋል። ምንም ሀሳብ አልመጣልንም እስካሁን ድረስ። እኔ ምንም ሀሳብ አልመጣልኝም ለማጋገጫነት ለመጠቀም። ይሄ ግን ይሄ ልጣጩ ነው ራሱ ከዚህ ተገንጥሎ የወደቀ ነው እና መጣል አልፈለግኩም። እዚህ እስከትችዋለሁኝ ሙቀጫ ዘነዘናው ይሄውና ሙቀጫው ነው ይሄ ማለት ነው። የቅመም ሙቀጫ አንድ ቅቤ ሳነጥር አይታችሁ አትጠቀሚበት። ሌላ ሙቀጫ አለኝ ትንሽዬ፣ በነገራችን ለቡና ግን ለቅመም ይሄን ነው የምጠቀመው። ያኛው ተጠቀሚበት አላቅም እውነት ለመናገር ያ እና ይሄ ነገሮች እንትን አይመስልም። ሺካካ የሚባለውን ተክል ይመስላል ግን አይደለም። እሱን ይመሳሰላል ከሱ ጋር። ሺካካ የሚባለው እንደ ሻምፖ የሚያገለግለው ተክል እሱን ይመስላል ይሄ። ከዚህ ደግሞ ስንመጣ ወደ ታች ስንወርድ እዚህ ጋር በርጩማ አለች። ይህም ከሱቪኒየር ቤት ነው። የአፍሪካ ካርታ አለበት። ላይ አፍሪካዊ የሆኑ ኮመን የሚያደርጉ ምስሎች አሉ። ሲኮተኩቱ፣ ሲያበቅሉ፣ ሲተክሉ ቤቶች አሉ ምናምን። የተወሰኑ የፓልም ዛፎች አሉ። እዚህ ጋር ደግሞ በርጩማችን አለች። ይቺ ቲፒካል የኢትዮጵያ በርጩማ ነች። እንደምታዩት የቡና ቅርጽ አላት። የቡና አይታይም ማለት የቡና እንትኖች አሉ፣ ቡናዎች ይታያቸዋል። ጫፍጫፍ ልስ ዙሪያ የተሳሉት ቡና ናቸው። ፀሐይ ወጣ። እዛ እግሩ ላይም እንደዚህ የተለያዩ ቅርጾች አሉት። የጅማ በርኩማ ነው የሚባለው፣ የተለመደ ነው ጅማ አካባቢ እንደዚህ አይነት በርኩማዎች መስራት። የእደ ጥበብ የእንጨት ስራ ውጤቶች በጣም አሉ ወደ ጅማ አካባቢ እንደምታውቁት። እንግዲህ እዛ ነው። ረኮቦትም አለኝ ከጅማ። ከዚሁ ከእንጨት ውጤቶች ሳንወጣ ይሄ ምንድን ነው የሚባለው? ገበጣ፣ የገበጣ ጨዋታ። እዚህ ጋር የተለያዩ ፍሬዎች ወይም ትንሽ ድንጋዮች ወይም ፍሬዎች፣ አለበለዚያ ደግሞ አይሮ ነው ከእንጨት የተሰሩ ድቡብ ነገሮች ይደረጋሉ። ስንት እንደሚደረግ አላውቅም፣ ጨዋታውን አላውቀውም እውነት ለመናገር። ግን ከዚህ ወደዚህ እየተንፏቀቀ እንደሚጫወቱ አውቃለሁ። ግን ይሄ አለን። አንዳንድ ጊዜ ፍሬዎች ሲኖሩን እዚህ እንከታለን። የሚያማምሩ ፍሬዎች ስናገኝ ዝም ብለን እናደርጋቸዋለን። አሁን ልጆች ስላሉ ሰብስበን ጥለናቸዋል፣ ሶፊያ እንዳትውጣቸው ብለን በጣም ትንንሽ ስለሚሆኑ ማለት ነው። ኤኒዌይስ እዚህ ጋር ገንጥለውታል ልጆቹ። ሁሌ ከዚህ ጋር ያነሱታል፣ አመጣዋለሁ፣ ያነሱታል፣ አመጣዋለሁ። ግን ከሞላ ጎደል ያ ገበጣ አለን ማለት ነው። ከዚሁ ሳናልፍ ቴሌቪዥኑ ጋር እዚሁ ዞር ሳደርግ እንትን አለ። ፀሐይዋ እየረበሸች ነው። ፀሐይ ባይወጣ ይሻላል እንደዚህ ጨረር ከሚረብሽ ለካሜራ አይመችም። ሰው ይሄ እንትን አለ። ይሄ ኬት መሰላችሁ? ይሄ ቲፒካል ይሄ ጋምቤላ አካባቢ ቲፒካል የሆነ የሚባል የጋምቤላ አካባቢ ቁሳቁስ ነው። ቁስ ነው። ልክ እንደ መሶብ እንደ እንቅብ ነው የሚጠቀሙበት። ሪሞት ኮንትሮል ነው የምናደርግበት። እኛ ለዳቦ ማቅረቢያ መሆን ይችላል። ባይ ዘ ወይ ይሄ ለዳቦ ምናምን መጠቀም ትችላላችሁ። ጠረጴዛ ላይ ሰርቭ ለማድረግ ለዳቦ በጣም ነው የሚያምረው። አያችሁት? የጋምቤላ ባህላዊ ቁሳቁስ ነው። ቁስ ነው ያ ያምራል አይደል? በጣም ነው የምወደው ይሄን ነገር። በነገራችን ላይ እኛ እዚህ ጋር ሪሞት ኮንትሮል እናደርግበታለን። ያው ኪችን የምጠቀምበት ይበላሻል ቶሎ። እዚህ ቢሆን ግን ረጅም ዓመት መኖር ስለሚችል ነው። ሌላ ደግሜ ብገዛ ደስ ይለኛል። አገር ቤት ስሄድ አመጣለሁ ብያለሁኝ። ለምግብ ማቅረቢያነት ይሆናል። ለዳቦ ለምና በተለይ እንጀራ ምናምን ለማቅረብ ይሆናል። ይሄ ልክ እንደ ሞሶ መጠቀም እችላለሁኝ። ያ ባሮና ባሮ ወንዝ ዙሪያ
በኢትዮጵያ ብቸኛው ለመጓጓዣነት የሚያገለግለው ወንዝ ምንድን ነው? ባሮ ተብለን ተምረን የለ? ያ ባሮ ወንዝ ዙሪያ ከሚገኙ ተክሎች ናቸው እንግዲህ የሚሰሯቸው የጋምቤላ አካባቢ ባህላዊ ቁሳቁስ ነው። እንግዲህ ከሞላ ጎደል እኔ ቤት ምንም የሌለ ነገር የለ። ይሄ ብዙ ጊዜ ወሊሶ እና ወልቂጤ አካባቢ የሚጠቀሙበት ጮጮ ነው። ጮጮ ማታውቁ ከሆነ የኦሮሞ ባህላዊ ጌጥ ነው እና የጉራጌ አካባቢ ሶዶ ጉራጌ አካባቢ እንደዚሁ ይጠቀሙበታል። ጭኮ ምናምን ለማስቀመጥ ምስል የሚጠቀሙበት ይህንን እርግጠኛ ድሩም ይሄ የቆሎ ይሁን የጭኮ ግን እዚህ ውስጡ ከእንጨት የተሰራ ፍልፍል ካለው እሱ የጭኮ ነው የሚሆነው። የእርጎ አለ፣ የተለያየ አይነት አለ። ብዙ እሱ ዲቴልስ አልገባም እንዳላሳስታችሁ። ኤኒዌይስ ጭኮ ማነው ጮጮ ይባላል። ይሄ የጮጮ አንዱ ዝርያ ይመስለኛል፣ እርግጠኛ አይደለሁም እንዳላሳስታችሁ። ጮጮ የተባለ ጨሌው ግን ትክክል ጮጮ እንደሚባል አውቃለሁ። ሰራ ሁሉ ነበረ። ኤኒዌይስ ይሄ የስኳር ማስቀመጫ ነው። ይሄ ገበጤ ነው የሚባለው። ገበታ ነው። ትንሽ የገበታ እንትኑ ይሄ ተሰብሮብኝ ነው፣ ማጣበቅ አለብኝ እዛ ላይ። እነዚህ ሁለቱ ሰዎች ሁለት ባልና ሚስት ናቸው። ሱቪኒር ቤት ውስጥ አታጧቸውም። እዚህ ጋር ደግሞ የተለያዩ ሲኒዎች አሉ። የድሮ የጥንታዊ ሲኒ በሸክላ የሚሰራው ማለት ነው። ይሄ የሚገዛው የኃይለ ስላሴው ሳይሆን እነሱ ሲኒዎች ናቸው። ለጌጥ ነው የምንጠቀምባቸው። ጀበናዬ ተሰብሯል እንደምታዩት። ይሄ ደግሞ ሮኮቦቱ ነው። አቁሜው ነው፣ ስዕሉ ስለሚያምር አቁሜው ነው። ጀበናዊ ተሰብሮብኛል። ወደ ኢትዮጵያ ሲሄድ ሌላ ገዝቼ እመጣለሁ ይሆናል። ሰው ለጊዜው ግን እንደዚሁ እንዳለ ነው የምጠቀምበት። እና ግመል አለ። ግመሏ የያዘችው ምንድን ነው ልትሉ ትችላላችሁ። ይሄ እንደ ብራና የተዘጋጀ የሰርግ ጥሪ ካርድ ነው። አሁን አርጅ ያርጅ ተቆርጧል፣ ተበላሽቷል። መቀየር አለብኝ ብዙ ስላለኝ ቀይረዋለሁኝ። የሰርጋችን ጥሪ ካርድ ነበረ እንደዚህ፣ የመልሳችን የጥሪ ካርድ ነበረ እንደዚህ የተዘጋጀ እና የባለቤቴ ማለት ነው። ይሄ ልጆቹ ናቸው የገነጠሉት። እቀይረዋለሁ፣ ሌላ ስላለኝ ቀይረዋለሁ ብያለሁ። እዚህ ላይ አንዱን ሰክተ ነው ነበር እንደ ጌጥ። ሰው ግመል አለችኝ ማለት ነው። እና ይሄ ጮጮ አለኝ። ይሄ እንትን እንቅብ አለኝ። ጮጮ ላይ ሞትኩኝ። ይሄ እንቅብ አለኝ። ይሄኛው ስሪት የዚህኛው የስፌት ሙዳ ያለኝ ይሄ ሙዳ ያለኝ። ይሄኛው የሙዳይ ስሪት ለየት የሚያደርገው ይሄ እንደዚህ አይነቱ አሰራር ቲፒካል የጉራጌ ነው። የጉራጌ አካባቢ ቲፒካል ስራ ነው ይሄ ማለት ነው። ወሊሶ ወልቂጤ አካባቢ ነው እንደዚህ የሚሰሩት እና መርካቶ አካባቢ ብዛት አለ እንደዚህ አይነት ነገር። መዛ ከፈለጋችሁ ሞልቷል። መሶብ ተራ ብትሄዱ ታገኛላችሁ። እዚህ ጋር ማለኝ አንድ የቆሎ ማቅረቢያ ነው። በነገራችን ላይ ቆሎ፣ ቆጮ ምናምን ይቀርባል በዚህ። ይቺ የቆሎ ናት፣ ትንሽ ስለሆነች እግሯ ረጅማ ቆጮ ማቅረቢያ ናት። እግሩ ረዘም የሚለው ማለት ነው። እና ከላይ ደግሞ ልጆች ያሉ ህፃን ሆነው ማለት ነው። እዚህ የምንሰራበት አጠገብ እንደዚሁ ዋሊያ አለችን ግድግዳው ላይ። ሌላ ደግሞ እዚህ ኮሊደሩ ላይ የተለያዩ አይነት ድንጋዮች አሉ። ይህን ድንጋይ ታውቁታላችሁ? ዝሆን ነው ይሄ። ይህንን ድንጋይ ታውቁታላችሁ? የወያኔ መፈንከቻ የሚባለው በደንጎሎ ኮሎኔል ማራሂ ብሎ ወያኔ የዘፈነለት ማለት ነው። ያ ልጅ ሆነን የወያኔ መፈንከቻ እያሉ ነበር የምንጠራው። የወያኔ መፈንከቻ ድንጋይ አንጡ ከኮምቦልቻ ነው ምናምን ልጅ ሆነን አስታውሳለሁ። ወይስ እንደዚህ አይነት ይሄ ቀይ አፈር ድንጋዮች ማለት ነው ምስል የሚባለው ይሄ አይደል? እርግጠኛ ወደ ይሄ ይሁን ይሄ እርግጠኛ አይደለሁም። ይሄ ማለት እነዚህ ቮልካን ድንጋዮች ናቸው። ባለቤቴ ነው ያመጣቸው የሰበሰባቸው ከተለያዩ ቦታዎች። አብዛኞቹ ከኢትዮጵያ ናቸው። ከተለያዩ ቫኬሽን ቦታዎችም ያመጣቸው እንደዚህ አይነት ባልጩት ድንጋዮች። የተለያየ አይነት ድንጋዮች አሉ። ይህ ህንፃ አይመስልም። ከድንጋይ የተሰራች ኤሊ ዝሆን። ይህንን ሱቪኒየር ቤት ፒያሳ አካባቢ አታጡትም። በጣም አለ እዛ እንደዚሁ ከፒያሳ መሰለኝ የገዛው እሱን ባለቤቴን የገዛው። ይህን አይዶኖ ኬት እንዳመጣው ግን እነዚህ ድንጋዮች ብዙዎቹ ከኢትዮጵያ ናቸው። እዚህ ጋርም አሉ የተለያዩ አይነት ድንጋዮች እንዳልኳችሁ ከኢትዮጵያ የመጡም አሉ፣ እንደዚሁ ከሌላ ቦታም የመጡ አሉ። ይሄ ባለቤት የስብስቦች ናቸው እነዚህ። የኢትዮጵያም አሉ የኢትዮጵያ ውጭ የሆኑም ነገሮች አሉ። እዚህ ጋርም አሉ የተለያዩ አይነት ድንጋዮች። ይህን ድንጋይ አያችሁት? እዚህ ጋር ቀርጻል። ብዙዎቹ ድንጋዮች የሆነ የሚገራርም አርት አላቸው። ይህንን እዩት፣ ኖራ አሉ መሀል መሀል
እዚህ ጋር ደግሞ ባልጮት የሚመስል ድንጋይ አለ። ከታች ደግሞ እንደዚሁ ሌሎች ከታችም እንደዚሁ ሌሎች ድንጋዮች አሉ። ለምሳሌ ይሄ ድንጋይ ያያችሁት እዚህ ጋር የሆነ ቀንድ አውጣ ነገር ውስጡ ሞቶ ነበር መሰለኝ። ሁለቱ የተጣበቁ ነበር ወይም ደግሞ የተለያየ ድንጋይ ነው፣ እርግጠኛ አይደለሁም። ግን ቅርጽ ሰርቷል፣ የሆነ ነፍሳት ውስጡ ተቀብሮ ነበር። ይሄ በጣም ለብዙ ዓመታት የኖረ ድንጋዮች ናቸው፣ እንደዚህ አይነት ቅርጽ የሚኖራቸው በአርኪኦሎጂስቶች ትንተና ማለት ነው። ያ ባለቤቴ የተማረ ነገር ከጂኦግራፊ ጋር የተገናኘ ነገር ነው የተማረው፣ ግን የእሱ ትንሽ ወደ ቴክኖሎጂ ይሄዳል። ለማንኛውም እና ለዛ ነው እንደዚህ ነገሮች የሚወደው ደርኳችሁ ከጂኦግራፊ ጋር የተገናኘ ነገር ስለሚወድ ማለት ነው። ይሄ ደግሞ በባትሪ የሚሰራ እንትን ነው፣ የድሮ የእጅ ባትሪ ልበላችሁ። ደስ አይልም? እንደ ቅርስ ነው፣ እንደ ቅርስ አስቀምጠነዋል ለዲኮር ድንጋዮቹ መካከል። ደስ ይላሉ። ስፔስ 99 የሚለውን ፊልም ታስታውሳላችሁ? እንደዚህ አይነት ነገር ይዘው ሲሄዱ እነ ማያ ምናምን የዘጠናዎቹ ልጆች። ያ ሶ ይህን ይመስላል እንግዲህ የድንጋዮች ስብስብ። ይሄ ጀልባ ታንኳ ነች። እጂ ከጣና ነው የገዛ ነው። አይ ቲንክ ይህንን ነው መሰለኝ የገዛሁት፣ ወይ ባለቤቴ፣ እርግጠኛ አይደለሁም። መጥረጊያ ይሄ ባለቤቴ ነው የገዛው። መጥረጊያ እያችን ደንበኛ የቤት ስታር መጥረጊያ። ይሄ ደግሞ ምንድን ነበር የሚባለው? የሚጨስ ነገር ቤት ውስጥ። ይህም ባለቤቴ ነው የሰቀለው። ይሄ እንኳን ራፊ ከትምህርት ቤት የተመጣው ነው። አይዶን ነው እንዴት እንደሆነ ብቻ ዝም ብለን ሰቅለንለት ነው ለሱ። ይሄ ሙዳይ እንደዚህ ከሆነ ቦታ ነው የገዛ ነው። እርግጠኛ አይደለሁም። እኔ ሉና ባለቤቴ ጭራ እንደዚህ ጋር ይሄ ባለቤቴ ነው የገዛው። ያቺ ጭራ ሁለት ጭራ ነው ያለን፣ ላይም አለን ጭራ በነገራችን ላይ እዛው። ይሄንን ይመስላል። ወደ ደረጃው ጋር ደግሞ ስንሄድ እዚህ ጋር ቅል አለ፣ እዛም ጋር ቅል አለ። መብራቱን ላብራው። እዛም ጋር ቅል አለ። እዚህ ጋርም እንደዚሁ እንትን አለ። ምንድን ነው የሚባለው? መርከብ ከፓፒረስ የሚዘጋጅ ጀልባ፣ ድጋሚ ቅድም እንዳሳየኋቸው አይነት ማለት ነው። እንደዚህ አይነት እንቅቦች አሉኝ። ሁለት አለኝ የዚህ አይነት እና አንዱ መሶብ አለኝ። እዚህ ጋር ደግሞ እንትን አለኝ፣ መሶብ ነው ይሄ። ይሄ መሶቡን አንስቼው ነው እንደ ጌጥ ነው ይሄ የምጠቀምበት። ክዳኑን ሰቀያች ትሸት በቆሎ፣ የዛ ሀገር እሸት በቆሎ ቢጫ ነው። መሶቡን እንደ ጌጥ ነው እዚህ ጋር የምጠቀመው። ልክ ስፈልገው ሳወርደው፣ እንደዚህ ሳነሳው ከስር ሌላ ጌጥ አለ። ያቸው ትችን የምታውቋት ይመስለኛል፣ ስትወቅጥ ማለት ነው። ያ ስትወቅጣለች ማለት ቦታው ባዶ አይሆንም። ይሄንን ይደግፍልኛል ከስር ያለው ጌጥ እንዳይወድቅ፣ ያለዛ ይዘው ይሄንን ሳደርግበት ይሸፈናል። ትንሽ ነው ከጫፉ የሚታየው። ይሄ ይይዝልኛል፣ ይሄ ከሌለ ይወድቃል። ይሄ አይይዘውም ከላይ። እዚህ ጋር ጎባጣ ስለሆነ ግድግዳው ከርብ ነገር ስለሆነ ግድግዳው። ኤኒዌይስ ይሄን ይመስላል መሶብ አለኝ። እዚህ ጋር ደግሞ እነዚህ ቅሎች አሉ፣ የተለያየ ዲዛይን የወላቸው የተሰሩ ቅሎች። እነዚህ ፕላን ቦርዴ ነው ከታች ያለው። እንደዚህ አይነት የተለያዩ ስዕሎች አሉኝ የተለያየ ቦታ ላይ። የእንጀራ መጋገሪያ ምጣድ ቲፒካል ትክክለኛው ኤሌክትሪክ ምጣድ አለኝ። ኖርማል ትልቅ የጉራጌ ቆንጆ ጀበና አለኝ። የእጅ ማረክ ቦታ አለኝ። ሙቀጫ አለኝ፣ የቡና ትንሽዬ። የክትፎ ማቅረቢያ ቢጥሮች ወይም ጣባዎች አሉኝ። የተለያዩ የሽሮ ተጋቢኖ ማቅረቢያ ድስቶች ትንንሾች አሉ። ብቻ ምን አለፋችሁ በጣም ብዙ የቤት ውስጥ ቁሳቁስ የሚባሉ ደግሞ ነገሮች አሉኝ። እነሱን ሁሉ ካሳየው ቪዲዮ አይበቃኝም ሰዓት። ስለዚህ በዚህ ላ እንግዲህ ከሞላ ጎደል የዛሬ ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት ላይክ ማድረጋችሁን እንዳትረሱ። ይህን ቪዲዮ ላይክ ላይክ በሉት። ሀሳብ ካላችሁ አስተያየታችሁን እንደዚሁ ጻፉልኝ። ሌሎች እንሰራላችሁ የምትፈልጓቸው ቪዲዮዎች ካሉም እንደዚሁ ሌሎች ብታያቸው ጥሩ ናቸው የማስባቸውን ቪዲዮዎች ሁልጊዜም ከቪዲዮዎች መጨረሻ ላይ አደርግላችኋለሁ። እዚህ ጋር ቼክ አድርጓቸው። እያንዳንዱ የምታዩት ምስል ብዙ ቪዲዮዎች ውስጥ የያዘ ነው። ፕሌይሊስት ይባላል፣ ወይም አልበም ልበላችሁ። የቪዲዮ ስብስቦች አልበሞች ናቸው ውስጥ ያሉት። ስለዚህ ለምሳሌ ከልጆች ምግብ ጋር የተያዘ ነገሮች አንድ አልበም ውስጥ አለኝ። ከፀጉር ጋር የተያዘ ቪዲዮዎች አንድ አልበም ውስጥ ነው ያለው። በጣም ብዙ አልበሞች አሉኝ። ባይ ዘ ወይ ቻናል ውስጥ ገብታችሁ ፕሌይሊስት የሚለውን ስትጫኑ ከላይ ቪዲዮ ነው ብዙ ጊዜ የሚሆነው አይደል? ፕሌይሊስት የሚለው ድንቅነሽ የሚለውን ሎጎ ትጫናላችሁ። ስትገቡ ቪዲዮ የሚላለ
ፕሌሊስት የሚላለ ፕሌሊስት የሚለው ስትጫኑ እና ወደ ታች ስትወርዱ ብዙ አይነት ፕሌሊስቶች አሉ። እዛ ውስጥ እነዚህ እንደ የቪዲዮ ርዕስ ቪዲዮዎች ታገኛላችሁ ማለት ነው። ገብታችሁ ቪዲዮዎችን እዩ። ያላያችኋቸው ብዙ ቪዲዮዎች እንደሚኖሩ በጣም እርግጠኛ ነኝ። ያያችሁም ነባሮቹ ማለት ነው። አዲስም ከሆናችሁ እንደዚህ ቼክ አድርጉ ቻናሌን ገብታችሁ ወደ ውስጥ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። እናንተ የምታዩኝ እኔም አላያችሁ። ባይ ባይ።